እንግዲህ ብዙነሽ በቀለ ህይወቱ ያለፈው ከሰኔ 16 1982 ዓመተ ምህረት ነበር። ይሄ ማለት እንግዲህ የ54 ዓመት እድሜ ያለሽ ነው ህይወቱ ያለፈው። ብዙነሽ እንግዲህ በህይወት ዘመኗ ከ200 በላይ ዜማዎችን ተጫውታለች። ዛሬ የብዙነሽን የህይወት ገጽ መግለጥ እንጀምራለን። በክፍል 1 ገጽ 1 ማለት ነው። ናምሮ ዲርታና አዘጋጅቶታል። አብይልማ ደግሞ እንዲህ ቆንጆ አርጎ ያቀርብላችኋል። ساديس دوكمنتري بزونش بكالة كفل الاند نامر دو تراز زغاية توتال ابي جير ماغربو تال Hello and welcome to Insight. I'm Antoine Lindley. Yeah, Insight Africa documentary azagaji Anton Lindley business bekele her life her music hiyotwana ye music a tarikwa bemil sele business bekele miyawsawun zegeba aharu bulo sijemir ye business wubet min yahal asdemmami ndehone gelsono በ1960ዎቹ ብዙነሽ መድረክ ላይ የተጫወተቻቸውን ዜማዎች ያስመለከተ ድምጻዊቷ በግዚያ ኮከብ መሆኗን እውነት ያስረዳል። ብዙዬ ኮከብ ብቻ ሳትሆን የህዝብ ፍቅር ያገኘች መሆኗንም በዘገባው ላይ ደጋግሞ ያነሳዋል። ይህ የአንቶን ሊንድሌ ዶክመንተሪ 22 ደቂቃዎችን የሚወስድ ሲሆን ብዙነሽን የህይወት ውጣ ውረዷን አለፍ አለፍ ይያል ያስቃኛል። Hello and welcome to Insight. I'm Antoine Lindley. Bizunesh Bekela. She was beautiful, glamorous, and had a captivating voice. She had it all. But how was her life on and off stage? Stay with us for a closer look at Bizunesh's life through her friends and family. Bizunesh Bekela zari behwet betnor ye 81 amet wezero tohon neber. Tewleddwa Harar ሸዋበር በሚባል መንደር አባቷ በቀለ ደገፉ እናቷ ደግሞ ወይዘሮ ወርቅነሽ ኃይለ ማርያም ይባላሉ። ብዙነሽ በልጅነቷ ለኪነ ጥበብ የነበራት ፍቅር ክቡር ዘበኛ ጠቅላይ መምሪያ ውስጥ በመግባት መቀጠር እንድትችል አድርጓታል። በህዳር 17 1949 በድምጻዊነትና በተወዛዋዥነት የተቀጠረችው ብዙነሽ ህይወቷ እስካለፈበት እስከ 1982 ዓመተ ምህረት ድረስ ለሰላሳ ሶስት አመታት አገልግላለች። ብዙነሽ በቀለ በ1971 ብቁ ድምጻዊ የሚል የማዕረግ እድገት ያገኘች ሲሆን ህይወቷ ከማለፉ ከሁለት አመታት በፊት የመሪ ድምጻዊነትን ደረጃ ለማግኘት ችላለች። ብዙነሽ ስራዋን በማክበሯም በጣም ነው ትታወቃለች። ለበላይ ያለቆቿም በፍጹም ትሁት ነበረች። በክብር ዘበኛ ከብዙነሽ ጋር አብረው ከሰሩት መካከል አየለ ማሞ ወይም አየለ ማንዶሊን ይጠቀሳል። ባየለ እይታ ብዙነሽ ብቃትን ይተላበሰች የሙያ ሰው ነበረች። በዛን ጊዜ እንግዲህ የነበሩት አንጋፋው አርቲስት ተጫዋች ብዙነሽ በቀለ ነበረች። ከሷም ባሻገር ደግሞ አብረዋት የነበሩ አሉ። አስካለ ብርሃኔ ትባላለች። ሌላም እንደዚሁ ወጭም በሙያቸው ላይ ተሰለፉ ሌሎች ሴቶችም አሉና አረጋዊን የምትባል ድምጻዊ ዘፋኝ ነበረች። እነሱ አሉ። ብዙነሽ ግን ለክፍላችን ኮከብ የነበረች አርቲስት ናት። በሴቶች በኩል ብዙነሽ ከኢትዮጵያ ውጪ በአውሮፓ በሲያና በላቲን አሜሪካ በመጓዝ የሀገሯን ባህልና ወግ በሚገባ አስተዋውቃለች። በህይወት ዘመኗ ከ200 በላይ ዜማዎችን ያዜመችው ይች አንጋፋ ድምጻዊት በ1950ዎቹና በ1960ዎቹ በነበሩት የህትመት ውጤቶች ላይ ስሟ ተደጋግሞ ይወጣ ነበር።
نادي زمن هيرالد نايزاري توتيوبيا بوزنشن بمادنك صوفوچون يزو قالوطو يماين ببو ياكل تصنو نبرات لمثالي بزويي بزان غزي በጣም የምትወደድበት በጣም የምትናፈቅበት ጋዜጣ ሁሉ ብዙነሽ ብዙነሽ የሚልበት ከአውሮፓና ከአሜሪካን አርቲስቶች ጋራ እኩል የምትታይበት ዘመን ነበር ለብዙነሽ በቀለ ويا سراوست تنقاق اندونهچ مينነገርላት ብዙነሽ ይቀድሞ የሀገራችን መሪ ኮሎኔል መንግስቱ ኃይለ ማርያም ሳይቀሩ ቡዚዬ ሲሉ በቅርበትና በማቆላመጥ ይጠሯታል 33 አመት በሙያው ይዘለቀች ቡዚዬ ነጥራ ይወጣችበት የጥበብ ቤት የክብር ዘበኛ ኦርኬስትራ ነው የክብር ዘበኛ ኦርኬስትራ ላሁን ገሰሰን በሐሙድ አህመድን ተፈራ ካሳን ሳቱት ሰማን ኮንዶች ጉራ ሲያሰልፍ ቡዝነሽን ብቸኛዋ የክብር ዘበኛ ፈርጥ ሴት ድምጻዊ ታድርጎ በረድፍ ቁጥር 1 ያስቀምጣታል ከዛሬ 50 አመት በፊት በክብር ዘበኛ ኦርኬስትራ ውስጥ በግጥም ደራሲነት የሚታወቁታት ዘውገ ገብረ መድህን ቡዝነሽ በቀለ በበርካታ ርዕሰ ጉዳዮች ላይ ያዜመች ለኔ ምርጥናት ብለው የሚናገሩላት ድምጻዊናት ሰው የመውደዱ በዛት የማፍቀሩ በዛት የሚገርም ነው ብዙዬ ነው የሚሏት እርግጥ ብዙነሽ በቀለ ነው ስሟ ሌሎች ግን ብዙዬ እንጂ በነጠላ እንደ ብዙነሽ የሚላት ማንም ሰው የለም ለየት የሚያደርጋት እሷን ሁሉም ሰው በክፍል ውስጥም ያለ የውጪ ሰውም በሙያም የሚወዳት ሁሉ ብዙዬ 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 ነው የሚጠሯት እና ለምን ያ ጣፋጭ ባህሪዋና ያ ጣፋጭ ሙዚቃዋ ሁሉም ብዙዬ ብዙዬ እንዲያስኛት ያደረጋት በዚህ ብቻ ነው እንዲስከረነኒ ዞኛ የማደንከው ሁሉ ተፈኛ አድስከረነኒ ባንዲ ግዜ ስራኛረጋይ መድረሻ ሳትቶ በማታደ ከኔ ጋር ያለው ትውስታ ከሷ ጋር ያገናኘን ያው ሙያው በሙያው በነገናኝበት ሰዓት እኔም ዜማ አወጣለሁ እንግት በመጽፋለሁ እሷ ጋር ጅ በሚቀርብበት ጊዜ ያላት አቀባበል ልዩ ነው ልዩ አቀባበል ነው ያላት እንዳቀረብክላት ሳይሆን አንተ ካሰብከው በላይ አድርጋ ስለምትሰራው ያላ ያቀራርብን ይችላል ብዙነሽ በቀለ ስለ ፍቅር ስለ ሀገር ስለ እናት ብዙ አዚማለች ታዲያ ለሌሎች ደስታ ስትቸር የሰዎችን ሐሴት ዘለቄታዊ ሆኖ እንዲቀጥልም በጣሙን ሁሉ ጊዜ በህይወቷ መስራት የምትወደው ነገር ነበር ብዙነሽ ከመጀመሪያ ባለቤቷ ከሻምበል ኑሩ ወንዳፍራሽ አንድ ሴትና አንድ ወንድ ልጅ ያፈራች ሲሆን ወንድ ልጇ ዘላለም ኑሩ ሴት ልጇ ደግሞ በፍቅር ኑሩ ትባላለች ሁለቱንም ስሞች ያየን እንደሆን ሙዚቃዊ ግጥም ያላቸው ናቸው ዘላለም ዓለም ኑሩ እንዲሁም ደግሞ በፍቅራችሁ ያን ያክል ዘልቃችሁ ኖሮ የሚል ትርጓም ይሰጣዋል ብዙነሽ በቀለ ከመጀመሪያ ትዳሯ በኋላ ከጋዜጠኛ መሐመድ እድሪስ ጋር ትዳር የመሰረተች ሲሆን አቶ መሐመድም በትዳር ዓለም ከቡዚዬ ጋር ከ21 አመት በላይ ዘልቀዋል ጋዜጠኛ መሐመድ ለቡዚዬ ልዩ አክብሮት አላቸው ባለቤቷ ዛሬም የብዙነሽ ስምን በደማቅ ቀለም ሲጻፍ ማየት የቀን ተሌት ምኞታቸው መሆኑን ይናገራሉ። ዘንድሮ 81 አመት የሚሞላቸው አቶ መሐመድ ከብዙነሽ ጋር የተዋወቁበትን አጋጣሚ ለመንገር 48 አመታት ወደ ኋላ መመለስ ነበረባቸው። የተገናኘ ነው ሬዲዮ ጣቢያ ሆነን ብዙ ጊዜ ከአርቲስቶች ጋር እንገናኛለን። ሙዚቃ በመናቀርበት ጊዜ እንዳይደርቅ ያንዳንዱ ሙዚቃ ተጫዋቾች አርቲስቶች በተጨማሪ ደግሞ ከመጋረጃ በስተጀርባ ብለን እንደነሳሌ ደጋጎ እንደሻለቃ ኃይሉ እንደነሻለቃ ጽጌ በጣም የታወቁ ሙዚቃ ሰዎች ሙዚቃ ስልህ
in the true sense of the word music benota yemintin miyasemurna michamme miqarzuna miyachawutuna miyastannu kenesu nesun demo naqarbu nebere bezin gize kewu inde teqlallawun muzikanyochin nagenyalen inde gatami hono usan beqer ወርቁ ተገኝ ነው በጣም ብዙ ጊዜ እንደዚህ አይነት ነገር የሚሰራው ከሱ ጋር አንድ ጊዜ ክብርዘኛ አንተን ሄደን ከሻለቃ ጽጌ ጋር ስንነጋገር እሷ መጣች እና ላውቅም ኢንተራክት አደረግን ከዛ በኋላ አልተገናኘንም እንደጋጣሚ ሆኖ የአክስቴ ልጅ ወደ አሜሪካ ስትሄድ አንድ ፓርቲ ተዘጋጀና እኛ ጋር መጣች እኛ ቤት መጣች አክስቴ ቤት ማለት ነው ፌርዌል ፓርቲ መጀመሪያ አክስቴ ልጅ ወደ አሜሪካ ስትሄድ ፓርቲ ተዘግሶ ነበር ብዙንሽ እንደጋጣሚ መጣች እዛ መጣች ከዛ በኋላ እኔ እንደዚህ አይነት ነገር ኢንቮልቭድ ተሳትፌ አላቅም እንደዚህ ፓርቲ እንደዚህ የሚሉት ነገር ላይ እጅግም ነበርኩኝ ነገር ግን ፋንታይ በቀለ የምትባል የቤተሰባችን እንደታችን ምናያት ነበርች እሷ ይዛት መጣች እዛ ላይ ደግሞ የግድ እህትን ፓርቲ መገኘት አለበት መስተናገድ አለበት ስለተባልኩ እንዳስተናጋጅም እንደ ቤተሰብ ሆኜ ላይታች ስል መሸ ሲመሽ ተጠም ነበር ብዙጭ ጫውታም ነው በጣም የሞቀ ነበር ሂካፕ ያዛት ስርቅታ ሲይዛት ውሃ ማምጣልኛለች ውሃ አመጣውላት እና ብዙነሽ በጣም ግልጽ ሰውላት ይገርማል እኔ እናላ አንተዋወቅም ከዛ በኋላ እንትኑን ውሃውን ስሰጣት ያቡጸበል ብለስጠኛለችኝ ያቡጸበል እየሰጣኋት እና በጣም ገረመኝ እሱን ጠጣችና ስርቅታው ቆመላት ከዚያ በኋላ ጫውታውን የደራሲ ሄድ እኔና ሷ ታንጎ ደነስን በዛች መልካም ቀን የተገናኙት ብዙነሽና ጋሽ መሐመድ ፍቅር በመሐላቸው ነገሰ በአንድ ጎጆ ስር ኑሮን ለመግፋት ቃል ተገባቡ እንግሊዝ ኤምባሲ ያጠገብ ነው ለአንድ አመት ይኖር ነው ከዛ በኋላ ተረሰፈር ገባ ለጃልሜዳ ወሰንተ ጃልሜዳ ወሰላችን ነው እዛ ነበር ነው እዛ ነበር እዛ ሙቭ አደረግን ኦቨር 20 ይርስ 20 አመት ያዘ ነው ብዙነሽ የሀገራችን የጥበብ አምባሳደር መሆኗን ባለቤቷ መሐመድ እድሪስ ሌላው ህዝብ ሁሉ እንደሚመሰክረው ሳቸውም ያረጋግጣሉ። የሄደችበትን መንገድ ከማንም በላይ እንደሚያውቁት ይናገራሉ። እርሷ የዘመናዊ ሙዚቃችን እንደራሴ ነበረች ሲሉም በጣም እርግጠኛ ሆነው ይገልጻሉ። ብዙነሽ በሀገር ውስጥና በውጪ ሀገር መንግስታት መሪዎችን ፊት አቀንቅናለች። አጼ ኃይለ ሥላሴን በማራኪ ድምጿ አስፈንድቃለች። ባለቤቷ ጋዜጠኛ መሐመድ እድሪስ ከብዙዬ ጋር ያሳለፉት 21 የጣፋጭ ፍቅር አመት ሲታሰባቸው ልባቸው በሐሴት ይሞቃል። እኔ በጣም ታደልኩ ባልነበርኩ ለማለት ይችላል ምንም እንኳን በሷን በማስተባበር አብዛኛውን ጊዜ ህይወቴን ባሳልፍም ሙያ አላት ጣም ሙያ አላት ዘፈን ብቻ አይደለም በቤት አያያዝም በልጅ አስተዳደግም ረጋ ያለ የሰፈነበት ርጋታ የሰፈነበት ቤት ነው። ጨዋታ ላይ የፍቅር ሰው ናት። ደግነት አላት። ደግነቷ ከራሷ በላይ ለሰው ነው የምታስበው። ሁሉ ነገር ያላት የተሟላላት ይመስል እንዳላት ነው የሚሰማት። የሰው እጅ ለማመስቀጀል አይደለችም። ባላት የምትብቃቃ ናት። አታስቸግርም። ለምሳሌ አሁን አርቲስቶች አርቲስት ሆኖ ግን ጸጋውና በረከቱ ሁሉ ለኛ ላይ ሆኖ ለአርቲስት የሚያስፈልገው በዛን ጊዜ ውድ የሆኑ ልብሶች እንደ ስቴጅ ላይ ለመውጣት እንደዚህ አዳግታት ቢተዋለ ነበር የተተዋለ ነበር። ብዙነሽ እንደ እህት ቅርቦ ለማነጋገር በፍጹም የማትከብድ አይነት ሴት ነበረች። እንደ እናት ደግሞ ለሰው የሚራራ ስስ አንጀት ነበራት። ያለፈ ያገደመ ብዙነሽን ጠጋ ብሎ እርዳታ ቢጠይቃት ንፉግነት በፍጹም አያጠቃትም። ይልቁንም ራሷን ከመጥቀም ይልቅ ሌሎች ሲጠቀሙ ማየት ፍጹም ምርጫዋም ነበረ። እኔ አንዳንድ ጊዜ አደርሳታለሁ ግን ብዙ ጊዜ በግሯት ይሄዳለች። ምክንያቱም እንዲዞር በቅርብ ነው ሩቅ አይደለም።
ለታክሲ ማይመችም ዲዝን ትንዞ እንትንዞሮ አንዳንድ ጊዜ ደግሞ ሰዎች የሚያደርሷት ጊዜ አለ የስራ ጊዜ ከሆነ በተለይ ይሄ ጥናት ሪሄርሰል እንደዚህ ሆነ ጊዜ ዘንዛት ይሄዳለች ከዛ በኋላ ትውልና በጃን ሜዳ በኩል እንዲያቋርጣ ስንት አንድ ኪ 2 ኪ 3 ኪሎ ሜትር 2 ኪሎ ሜትር ተኩል እንደዚህ ሆነ ከመስራ ቤቱ አርቀቱ ማለት ነው እና ወክት አድርጋለች አንዳንድ ጊዜ ሄጄን ያመጣታለሁ በመኪና እና ብዙ ጊዜ ወክ ነው የምታደርገው እና በዛ መሐከል ላይ እንግዲህ ስትመጣ መንገድ ላይ ብዙዬ የሚሏት ችግረኛ የሆኑ ሰዎች ያጋጥሟታል ወርሷን አራግፋ ባዶ ትገባለች ስትገባ ስለ ብዙዬ ባህሪ የተጠየቀ ዘመድ አዝማድ ጎረቤት ወዳጅ ሁሉ ደግ ሴት ነበረች ብሎ መናገር ቅድሚያ የሚያሰምረው አረፍተ ነገር ነው ታውሳውታለው ደግነቷን መሆኑናው ቃል ከዚህ ይወቃል ዘሮ ጽጌ ርገቱ ባላለሁ የብዝነሽ በቀለ የታናሽ ወንድሟ ባለቤት ነኝ እንግዲህ ካገባው ጀምሬ እስከ ለተሞቷ ድረስ አብረን ነበርን ማለት ይችላልሁ እኔም ለሷ እሷም ለኔ ሆና አብረን ሆነናል ጥሩ ሰው ነች ደግ ናት በጠቅላላ ራሷን ደብቃ የኖረች ሰው ናት ደግ ሰው ነች ግን በእውነት እኔ የተዋወቅነውም ያገባሁለት ነው ለሰርጌ ላይ ስለነበረች ያ ነው የማውቀው ስሜ ፀሐይ ወርቅ ሞላ እባላለሁ ለ18 ዓመት አብረን ኖረናል 6 ኪሎ ጃልሜዳ አጠገብ ነው ጃልሜዳ ጀርባችን ነው በቃ እዛ ነው አብረን ይኖርን ሰፈሩ ጥሩ ሰፈር ነው የዛን ጊዜ አሁን ግን ትንሽ ሰው እየበዛበት እንጂ ያን ጊዜ ጥሩ ሰፈር ነው ጥሩ ቤት ነበራቸው ጥሩ ግቢ ነው በጓሮ በኩል ነው የምንገናኘው እኮ ሐላቸው ነው የምኖረው እና ልጆቼም አብረን ነው የኖርነው አንድ ቤት ነው ማለት ይችላል ሁለት ቤት ሳይሆንና ብዙ በጣም ልዩ የአርቲስት ጠባይ ሳይሆን ልዩ አይነት ጠባይ ነው ያላት አርቲስቶች የሆነ ጠባይ አላቸው እሷ ግን እንደዛ አልነበረችም እና ብዙ ደሞዟን ተቀበላ ባዶ ሳመት ገባ ሰው ናት ከደግነቷ ብዛት እና ቤቷ ሙሉ ነው አይከፋትም ሁሉ ጊዜ ሰላም ናቸው ሁለቱ በተለይ ባልና ሚስቶቹ ሲጠራሩ በጣም ያስቀናሉ እና በጣም ደስ የሚል ኑሮ ነበረን ሁላችንም በፍቅር ነው የኖርነው ብዙነሽ በቀለ አንድ ታናሽ ወንድም ነበራት ከሶስት ወራት በፊት በ75 ዓመት እድሜያቸው ህይወታቸው ያለፈው ወንድሙ በቀለ በአዲስ አበባ ማዘጋጃ ቤት በካርታ ክፍል ውስጥ ሲሰሩ የኖሩ የድሜ ባለጠጋና አንጋፋ ባለሙያም ነበሩ ወንድሙ በቀለን ነው የሷ ወንድም እንደው አንድ ማህፀን ተኝተው ወጥተው ሁለቱም በጣም ልዩ ሰው ናቸው እንትንማ ኢንጂነር ነው እና ከጣም ከፍተኛ ፖዚሽን ላይ ነበረ ማዘጋጃ ቤት እና በዛ በኛ ጊዜ ማንኛውም ካርታ ላይ የምታየው እንትን ፊርማና እንትን የወንድሙ በቀለ ነው እና በጣም ትልቅ ፖዚሽን ላይ ነበር 24 ሰዓት ነው የሚሰራው አይተኛም በጣም ይገርማል ከኔ ጋር አሁን ሁለታችንም ስራን ወዳለን ነገር ግን እሱ የሰው ጉዳይ ፈጽማለሁ ብሎ ቁጭ ብሎ ነው የሚያድረው ይገርመኝ እህቱ የምትሞትበት አልጋ ላይ ሆስፒታል ተኝታ ፋይል ይዞ መጥቶ እየሰራ ነበረ እሷን የሚያስታምማት ለሀገርም እንደዚህ አይነት ሰው ነበረ እሱ በሱ አማሽነት በጣም የምኮራ ወንድሜ ነበረ እሱ አቶ መሐመድ እድሪስ እስከ ዛሬ ለብዙዬ ከሰሩት ትልቅ ውለታ አንዱ ተጠፋፍተው የነበሩትን ብዙዬና እናቷን ማገናኘታቸውን ስንነግራችሁ ሊደንቅ ሁሉ ይችላል እናታቸው አስበተፈሪ ነበሩ እኔ ለፊልድ ወጥቼ ያላይ ብዙነሽ በቀለ ተለያይተው ነበረ ፈልጌ ነው ያገኘኋቸው ይገርምሃል አንድ ነገር እንደው ለአድማጮችም እንትን የሚለው አንድ ወንድ የአንድን ሴት ሲያገባ ሲወድ እናትየውንም ከዛ ለይቶ አያውቅም አሁን እሳቸው እንደ እናቴ ነበሩ ማያቸው እንደ እናቴ በጣም ከዛ ይዣቸው መጣሁ እና አንድ ላይ ነበርን እሳቸው ሲገቡ ቤታችን ልዩ ሆነ እናቷን ሳገኝና እንደዚህ ስንቀላቀል በጣም ሁሉም በቃ ሰርፕራይዝ ነው የሆኑት ሽም ጋዜጠኝነት ሙያ ኢንቨስቲጌቲቭ ማንገባበት ቦታ የለም ፈልፍዬ አውጥቻቸው ይዤ መጣሁ ያው እዚሁ ልጃቸው ጋር ተቀበረ ለማሞቱና ተቀበሩ ዘላለም ኑሩ የብዙነሽ በቀለ የመጀመሪያ ልጅ መሆኑን ቀደም ብለን ነግረናችሁ ነበር መኖሪያውን እንግሊዝ ሀገር ካደረገ 26 ዓመታት አልፎታል አሁን ሰሞኑን ወደ ሀገር ቤት በመጣበት አጋጣሚ
እንዲሁ ስለሷ ዶክመንተሪ መስራት ጉጉታችን ረጅም ጊዜ ወስዶ ስለነበር ፍለጋችን ሲቀጥል ሲዘልቅ ቆይቶ ማግኘታችን እሱን በጣም ደስ የሚል ነው። እኔና እናቴ ያው በጣም ጓደኛ በለን ስንጫወትም ስናወራም ሚስጥሩም ስንነጋገር የራሳችን የሆነ የግላችን ከማን ቤተሰብ የማይገባበትም ትኖች አሉ። ከዛ በተረፈ በጣም ነው እንትን የምንለው ምንዋደደው። ያው ብዙ ጊዜ ያው አንዳንድ ጊዜ እሷ እንደውም በቃ አብሬያት እንደሆን ሁሉ ብዙ ጊዜ አትሂድ እንዲያረግልሃለሁ እንዲያረግልሃለሁ ተብለህ እንትን የምትባለው ነገር ይሄን ላርግልህ እቤት ቁጭ በል ምናምን ነው። እና ያ ያ ትልቅ እንትን አለን። እኔ እንጃ ግንኙነታችን ለየት ያለ ይመስለኛል። አይ እኔ እሷን አልመስልም። አንዳንድ ነገር ሰዎች ይሉኛል ስትስቅ ምናምን አሳሳቅህ ምናምን ይመስላል ይሉኛል። እኔ ግን አላውቀውም። እኔ ግን አባቴን እንደምመስል ነው ማውቀው። ለምን ፎቶግራፉን ሳይ በተለይ ያው በልጅነቱ ስለሆነ እሱ ምንትን ያለው እና የራሴን ፎቶግራፍ ሳይ እሱን ፎቶግራፍ ሳይ አንዳንድ ጊዜ አሁን እንዲህ ፌስቡክ ላይ ምናምን ፎቶግራፉን ሳወጣ ሰዎች እንዲህ ወታደር ነበርክ እንዴ ምናምን ብለው ይጽፉልኛል። ማለት ነጮቹ በተለይ እኔ ነኝ መስላቸው ያው ብዙ መለየት እንትን ያለችው እሱ እንትን ይለኛል ትዝ ይለኛል። እና ብዙ ጊዜ እንደውም በጣም የሚገርምህ ተማሪዎች መጥተው የብዙነሽ በቀለ ልጅ ነህ ምናምን ሲሉኝ አይደለሁም ነው የምለው። ለምንድን ነው በቃ ሁሉም ይጠቋቆሙብሃል። አሁን አንዳንድ ጊዜ ለምሳሌ መንገድ ላይ ወቅስ አረግ ምናምን ተማሪው ይተለቀው የሚያውቁኝ ከሆነ ማለት ነው አጠገቤ ሲደርሱ የእሷን ዘፈን እየዘፈኑ ይሄዳሉ። እና እኔ በዛ ሰዓት እናደዳለሁ። ለምን እንደሆነ አላውቅም። ግን በኋላ ላይ ግን አሁን ሳስበው ያው ልጅነት ነው እንደዛ እንደዛ ያደርጋሉ። አብረንም ከወጣን ለምሳሌ አንዳንድ ጊዜ እና አብረን እንግዛ ምናምን ብላኝ ተያይዘን እንሄዳለን። ስንሄድ አንቺ ከፊት ሂጂ እኔ ከኋላ ነው የሚሄደው እላታለሁ። ለምንድን ነው አብረኝ ማትሄደው ምናምን ብላ ስትለኝ ኖ አንቺ ሰው ካየ በሙሉ ሰው ይሰበሰባል። ገባ ተማሪው ምኑ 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 ይሰበሰብና አሁን ብዙዬ ምናምን ሲሏት ማውራት ትጀምራለች ከነሱ ጋር። እኔ እዛ ቦታ ላይ የለሁም ተከብቤ ያለሁ እና በልጆች እንደምናችሁ ትምህርት እንዴት ነው ሰውም ይጠይቃታል ምን ይላታል። እና በዛ ላይ ደግሞ ገባ ሞደርን ስለሆነች ያን ጊዜ ምልህ እኔም ቲኔጀር ሆኜ ምናምን አብረን ስንሄድ ምናምን ሰዎች ማነውስ ወንድምሽ ነው ሲሏት አይ ልጄ ነው ስትል ይህን ሚያክል ልጅ አድርሰሻል እንዲህ ብሎ ሲጠይቋት እኔ ብውላለሁ። እኔ እናደዳለሁ። ለምን እንደዛ ይሉኛል አለሁ። ስለዚህ አብሮ መሄዱን አልወደውም ነበር። ግን ያው አንዳንድ ጊዜ አብረን ሄደን በመኪና በምናምን ከሆነ አብረን እንሄዳለን። አንዳንድ ጊዜ አሁን ፒያሳ ሄደን ምናምን የሆኑ ፋኒ ነገሮች ታረቃለች። አሁን እንትን ስትል አስፋልት ስንሻገር ትሮጣለች። ገባ አስፋልቱ ላይ እና ሰው ሁሉ ስለሚያት እኔ በዛ ሰዓት በቃ እንትን እላለሁ። ለምን ትሮጫለሽ? ይሄ አለ አይደል እንደ ኢምባረስ እንደሆንክ ነገር አድርገህ እንትን የምትለው ነገር አለ። እኔ ምን አገባኝ ትላለች። እንደዛ ነው የሚሄደው። ለምን መኪና ይገጨኛል ወይ መኪና ይገጨኛል እንትን አለ። እና ሺዝ እኔ እንጃ ምንም መግለጽ አልችልም። በጣም ጥሩ እናት ነኝ። ስንጣላም እንደዛው ነን። ስንጣላም እንጣላለን። በጣም ነው የምንጣላው። ብዙ ጊዜ እንደውም ከኔ ጋር እንጣላለን። እኔ እንደውም አንዳንድ ጊዜ አኮርፋለሁ። ገባህ? አንዳንድ ጊዜ ያው እንትን ትላለህ። ግን እሷ ትረሰዋለች። ወዲያው ተጣልተን ወዲያው እንዴ አንተ ባሪያ እንደዚህ አባቴ ነምን እንደዚህ አድርግ ምናምን እንዴ ተጣልተናል እኮ እላታለሁ። ኦ ተጣልተን ነበር እንዲ አኩርፋ አለካ ምናምን እንደዛ አይነት ነው ጆኮች አሉ። በቃ እሌኒ ወንድሙ እባላለሁ። እኔና በተለይ ታናሽ ወንድሞቼ ትንንሾች ነበርን ያው በምትሞትበት ጊዜ። ግን ከዛ በፊት በጣም በቃ ምን ልበልህ እሷ ቤት አሁን ልክ እንደ ማንኛውም አክስት ሳይሆን እነሱ ቤት ትሄዳላችሁ፣ ቅዳሜና እሁድ ደርሶ ትምህርት ሲተዘግቶ ትሄዳላችሁ ሲባል በቃ በጣም እንደ ትልቅ ነገር ነበር የምናየው። በተለይ እሷ አቀባበሏ ከበር ወታ ነው የምትቀበለን። በቃ በጣም የሆነ ዋርም የሆነ አቀባበል ነው የምታደርግልህ። ቤት ስትሄድ ኩክ ታደርጋለች ተነስታ። በቃ ቅልል የምትል የሆነ ቲቪ ላይ የምታያት አሁን እንደ ሴሌብሪቲዎች ምናምን ሳይሆን በጣም ቀላል ሰው ናት። በቃ በጣም ቀላል። ስለ ትምህርታችን ትጠይቃለች። በትምህርታችን መጎበዛችንን ቼክ ታደርጋለች። የኔን እንትን እንዳትይዙሉ ትለናለች። አሁን አንዳንድ እንደዚህ የሚጠኑ ነገሮች ስናይ መኝታ ቤት ስንገባ እሷ ጋር ይሄ ግጥሞቿን ምናምን እና ይሄ በዚህ ሙያ አንድም ሰው ትምህርት በደንብ ተምራችሁ ዶክተሮች፣ ኢንጂነሮች ነው መሆን እንድትሆኑ የምፈልገው ነው የምትለን። እና በቃ ይሄን ያክል በጣም መካሪ ናት። በጣም ምን ልበልህ ፉል ኦፍ ላይፍ
በጣም ፉል ኦፍ ላይፍ ነበረች። ትንሽ የሚቆጨኝ በዛ ሰዓት የሆነ ትልልቆች ሆነን ብናገኛት ኖሮ። በጣም ብዙ መስራት የምትችል ሰው ነበረች። በእግዚአብሔር ስራ መግባት ከባድ ነው፣ ግን ትንሽ እንኳን ብትኖር ለአሁን ወጣት በተለይ ብዙ አስተዋጽኦ ማድረግ የምትችል ሰው ናት ብዬ አስባለሁ። ብዙም ልጆች ኢንስፓየር ሆነው ይኸው የእሷን ሙሉ ዘፈኖች ሁሉ የሚሰሩ ልጆች አሉ። ጥሩ ነው። እሷ ደግሞ ሞር ደግሞ ቆማ ቢሆን አይታው ቢሆን በጣም ደስ ይለኝ ነበረ። አባዬ በጣም በፊት ጊዜ በተለይ በጣም ሲያያት ምናም ያው ብቸኛ እህቱ ናት እና በጣም ይሰማው ነበረ። እና እኛም ተጨንቀን ነበር ቲቪ ላይ ስትመጣ ምናም በቃ እንጨነቃለን ሀይ ብለን በጣም ይሰማዋል፣ ያለቅሳል። ግን በኋላ ግን እኛም በቃ እያደግን እንዴት ነው ያው ከአባታችን በጣም ጓደኞች የሆን ስለሄድን ምንም በቃ የሆነ እንደ ደስ ብሎ ነው የምታየው። ምክንያቱም እኛም ምንድነው ያይ እንትን ያለው በወጣትነት እድሜያችን ስንሆን ለካ እሷ የእኛ ብቻ ክስት ሳትሆን በጣም የኢትዮጵያ ህዝብ እንደ ሀብት ናት። ምክንያቱም በቃ ያላት አቀባበል ህዝቡ ያለው አቀባበል ስታየው እስካሁን ድረስ በጣም ኢንስፓየር ታደርጋለች። ኢቨን በህይወት ሳትኖር እንኳን ዘፈኖቿን ስታያቸው መድረክ እንዴት እንደምትቆጣጠር ስታይ በቃ በጣም የሆነ ደስ ብሎ ናፍቀህ የምታየው ክሊፖቿ ማለት ነው። አሁን መድረክ ላይ የሚያሉትም እነዚህ ተቀረጠችውም ስታየው በቃ በጣም እንዴት እንደ መድረክን ወይም ያንን ክሊፕ እንዴት እንደምትቆጣጠረው ስታየው በጣም ደስ ብሎ ሆኖ እና ስናይ እሱን የሆነ ያጽናናሃል። አልሞተችም፣ ስራዋ ምንድን ነው ከመቃብር በላይ እንደዋለ ነው የሚሰማኝና እሱ በቃ በዛ ይጽናናል። ደስ ይለው ነበረ። ትክክለኛ የሆነ ለብዙነች በቀለ የተደረገላት ክብር በአሁኑ ወቅት በጣም የሚሰማኝና ያስደሰተኝ የእናት ባንክ በስሟ አንድ ቅርንጫፍ ከፍተዋል። ለኛ ለቋሚዎች ለሌላው ምንም እንደማይመስል ይሰማኛል። እርግጥ ማለቴ እነዚህ ሰዎች ሌሎችንም ብዙ ሊኖሩ ይችላሉ። ብዙነች በቀለ ትክክለኛ ምርጫ ነው ብዬ ነው ለእኔ የሚሰማኝና ብዙነች በቀለ እናት ባንክ ብዙነች በቀለ ብራንች ብለው መክፈታቸው በእሷ ስም በጣም ትልቅ ደስታ ይሰማል። እኔ ልከፋልህ እያለች ብዙነች በቀለ ስትጫወተው እናሰማለን። የዜማው ደራሲ እሳቱ ተሰማ፣ የግጥሙ ደራሲ ሰይፉ ኃይለ ማርያም፣ ዜማውን ከሙዚቃ ያስማማው ኃይሉ ወልደ ማርያም። በፍቅሯ ኑሩ ሌላዋ የብዙነሽ ሴት ልጅ ናት ብለን ቀደም ብለንም ነግረናችሁ ነበር። ስለ ወላጅ እናቷ ይህንን አጋጣሚ እሷን በማግኘቷ በጣሙን ተደስታ እንዲህ በደስታ ትናገራለች። በልጅነቴ በጥሩ ሁኔታ ነው ያሳደገችኝ። በጣም ደስ በሚል ሁኔታ ጥሩ ትምህርት ቤት አስተምራኝ፣ ሀይ ስኩልም ጨርሼ ዩኒቨርሲቲ ጆይን አድርጌ እንዲሁም ደግሞ አዘ ሆቢ ደግሞ እንትን ሙዚቃ ትምህርት ቤትም ገብቼ ሙዚቃ መሳሪያዎች የምጫወት ነበረ እና በጥሩ ፍቅርና በጥሩ ሂዩማኒቲ በጥሩ ደስታ ያሳደገችኝ እናቴ ናት። ለምንም ጊዜ የማረሳት መቼም ስለ ቡዝዬ ይህ ሁሉ ስራ ሰርታ ይህ ሁሉ የአገር ባለ ታሪክ የአገር ባለ ውለታ ከሆኑ ድምፃውያን መካከል ሆና ሳለ በጣም የዘለቀ የጠለቀ የእሷን የህይወት ታሪክ የሚዳስሱ መረጃዎች ወይም ደግሞ ዶክመንተሪዎች ተሰርተው ብዙም አያውቁ። ሳድስ ይህንን ሀሳብ ስላወቀ ለእናንተ እንዲህ አጣፍጦ ክፍል አንድ ዝግጅቱን አቅርቦላቸዋል። ቀጣዩን በቀጣይ ሳምንት በጣሙን ጠብቁ። በጣም በርካታ መረጃዎች፣ አዳዲስ ርዕሰ ጉዳዮችን በውስጡ ታገኛላችሁ። ዝግጅቱን ናምር ዲዮርታና በብዕሩ ከተበው፣ እኔም ደግሞ በድምፄ እንዲህ አቀረብኩላችሁ። ከቀሪ የፋና ብሮድካስቲንግ ኮርፖሬት ፕሮግራሞቻችን በተለይ ከሳድስ
ዝግጅቶቻችን ጋር እስከ 6 ሰዓት አብራችሁን ቆዩ። ሰናይ ጊዜ ላችኋለሁ። አብይ ልማነኝ።